አሸባሪ ህዋት በአገሪቱ ላይ የከፈተውን ጦርነት በአሸናፊነት ለመወጣት የሀገር መከላከያ ሰራዊት ከሚያደርገው ተጋድሎ በተጨማሪ ህብረተሰቡ ከገንዘብ እስከ ህይወት መስዋዕትነት ድረስ አጋርነቱን እያሳየ ይገኛል። የለሚኩራ ክፍለ ከተማ የተለያዩ የሥራ አመራሮችም ለሀገር መከላከያ ሰራዊት ከወር ደመወዝ ልገሳ ጀምሮ እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉ ይናገራሉ። እኔ በግሌ ያው ብዙ ድጋፎችን አድርጌያለሁ። ከማስተባበር ባሻገር የአንድ ወር ደመወዝን ሰጥቻለሁ። በተለያየ ጊዜም ደግሞ የሚፈልገውን መስዋዕትነት ለመክፈል ደግሞ ያው ዝግጁ ነኝ። የመጀመሪያው የወር ደመወዜን ለመከላከያ ሰጥቻለሁ፣ ለመከላከያ ለግሻለሁ። ሁለተኛ ደግሞ የምመራቸውን ወረዳዎችና ህዝቡን የማስተባበር በየጊዜው ገቢዎችን የማሳደግ ስራዎችን የመገምገም የማጠናከር ስራ እሰራለሁ። ጁንታ ኃይል ለመደምሰስ ከህይወት መስዋዕትነት ለመክፈል እኔ ዝግጁ ነኝ። የህይወት መስዋዕትነት መክፈል ለሰራዊታችን ብቻ የተሰጠ ግዳጅ አይደለም። እኔ እንደ ዜጋ የህይወት መስዋዕትነት እስከ መክፈል ከሰራዊቴ ጎን መቆም አለብኝ። በሌላ መልኩም ደግሞ ሰራዊቱም በሀብት በገንዘብ የመደገፍ ነገር ይህን ካለኝ ባለኝ አቅም የመደገፍ ስራ እየሰራው ነው ያለሁት። እስካሁን በክፍለ ከተማቸው በተደረጉ የደም ልገሳ፣ የገንዘብ ማሰባሰብ፣ የስንቅ ዝግጅት ላይ የበኩላቸውን አስተዋጽኦ ማበርከታቸውንም ገልጸዋል። አሸባሪው ህዋት በሀገሪቱ ላይ የከፈተውን ጦር ለመታደግም መከላከያ ሰራዊትን እስከ መጨረሻው በመደገፍ ሰላማችንን ማስጠበቅ የሁላችንም ኃላፊነት ሊሆን ይገባል ብለዋል። ሀገራችን ላይ ጦርነት የከፈቱትን ጁንታውንም ኦነግ ሸኔውንም የውጭም የውስጡንም በትኩረት እንትን አድርጎ ክፍለ ከተማችን አገራችን ሰላም እንዲሆን ሁላችንም ሌት ተቀን ድሮ ከምንሰራው በበለጠ ሰርተን ሰላማችንን ማስጠበቅ አገራችን ማስቀጠል መቻል አለብን። ሁሉም ዜጋ ከፍተኛ ኃላፊነት አለበት። በየደረጃው በሚችለውና በአቅሙ ልክ ደም መለገስ የሚችለው ደም በመለገስ፣ ሀብት ማዋጣት በሚችለው ሀብት ማዋጣት፣ መምራት ማስተባበር የሚችለው በማስተባበር፣ ጦር ግንባር ሄዶ መዋጋት በሚችለው ደግሞ ሂዶ ርብርብ ማድረግ አለበት። ሴት አዋቂ ወንድ ሳይል ሁሉም የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ርብርብ ማድረግ አለብን። አሁን ሁላችንም ከመከላከያ ጎን እንቆማለን፣ ለሀገራችን ዘብ እንቆማለን ስንል በያለንበት ሙያም ደግሞ ስራችንን በደንብ መስራት አለብን። ሕዝብን በምናገለግልበት ወቅት ሕዝብን በትጋት ማገልገል መቻል አለብን። የህዝብ ቅሬታን ሰምተን ምላሽ መስጠት መቻል አለብን። በያለንበት እኛ ቀንና ሌሊት እየሰራን መከላከያ ሰራዊታችንን እየደገፍን የጠላቶቻችንን ግብዓተ መሬት እያቀረብን የሀገራችንን የለውጥ ጉዞ ደግሞ እያፋጠንን መሄድ መቻል አለብን። በክፍለ ከተማው እስካሁን ህብረተሰቡን ጭምር በማሳተፍ 50 ሚሊዮን ብር በላይ በማሰባሰብ ለሀገር መከላከያ ሰራዊት ድጋፍ መደረጉን ተገልጿል። እዚህ የክፍለ ከተማው ነዋሪ፣ አርሶ አደር፣ የአርሶ አደር ልጆች፣ ነጋዴው፣ የመንግስት ሰራተኛ፣ ሁሉም ለሀገር ሀገር ስትኖር ነው ሁሉም ነገር የሚኖረው በሚል ከእቅዱ በጣም ከፍ ባለ ከ50 ሚሊዮን በላይ አሰባስቦ በአይነትም በገንዘብ ከ40 ሚሊዮን በላይ በአይነት ደግሞ ከ10 ሚሊዮን በላይ አሰባስቦ ገቢ አድርጓል።